ሰላም እንዴት ናችሁ? አሁን የምናይ ስለ ትሪቪው ኮንትሮል ይሆናል ማለት ነው። ትሪቪው ኮንትሮልስ የምንላቸው አብዛኛው ጊዜ የምናያቸው ሴምድ ላይም አለ ትሪ የሚለው አሁን የዳይሬክተሪያችሁን ትሪውን እንዳለ ያሳያችኋል ማለት ነው። መጨረሻ ላይ ያለውን ለምሳሌ ፈን ከሚለው ውስጥ ሌላ አሁን ለምሳሌ ቡክስ የሚል ካለ ከዛ ከቡክስ ውስጥ ደግሞ ለምሳሌ የሆነ መጽሐፍ ቢኖር እነዚህ በሂራርኪ ከፈን ስላሽ ከዛ ቡክስ እያለ እንደዚህ ያረግ ያሳያችኋል ማለት ነው። ፋን ከዛ በኋላ እንደዚህ ከዛ ቡክስ ከዛ የመጽሐፉ ስም ደግሞ እዚህ ጋር መጨረሻ ላይ ለምሳሌ ወይም የፒክቸር ስም h.jpg ቢሆን jpg ማለት ነው። ልክ እንደዚህ ሊሆን ይችላል። ስለዚህ ሎካል ዲ ውስጥ ብለን ብናስብ በእንትን ማለት ነው። እንደዚህ ሎካል ዲስክ ዲ ውስጥ ማለት ነው። እና ትሪ ማለት በቃ ሂስትሪው ነው ይሄ። The tree control contains a hierarchy of tree view item controls. It provides a way to display information in a hierarchical structure by using collapsible nodes. The top level in a tree view are root nodes that can be expanded or collapsed if the nodes have child nodes. አሁን እዚህ ጋር ሩት ኖዳችን ዌብሳይት ነው። ኮላፕስም ኤክስፓንድ ማድረግ እንችላለን እና ቻይልድ ኖድ ሊኖር ይችላል። አሁን ዌብሳይት የሚለው ኔት ኢንፎርሜሽን አለው እንደ ቻይልድ ቪዥዋል ቤዚክ አለው ሲሻርፕ አለው ማለት ነው። ከዛ ደግሞ ኔት ኢንፎርሜሽን ደግሞ ከውስጡ ክሊር የሚለው ቻይልድ አለው። ቪዥዋል ኔት ደግሞ ፓረንት ነው ለስትሪንግ ቱቶሪያል እና ለኤክሴል ቱቶሪያል። ሲሻርፕ ደግሞ ለአዶ ኔት አባት ነው። አዶ ኔት ደግሞ ለዳታ ሴት አባት ነው ማለት ነው። አሁን ይሄ ፕሮግራም ምንድነው የሚያደርግ መጀመሪያ ይሄንን በትሪቪው ዲስፕሌይ እንዲያደርግ እናደርጋለን። ከዛ በተኑ በምንጫነበት ጊዜ ሴሌክት የተደረገውን እንትን ይልልናል ማለት ነው። ለምሳሌ አሁን ሰውዬ ሴሌክት ያደረገ ዳታ ሴትን ነው። ዳታ ሴትን ሴሌክት በሚያደርግበት ጊዜ ከዌብሳይት ወደ ምን ገባ? መጀመሪያ sharpnet.information.com ገባ። ከዛ አዶኔት ገባ። ከዛ ከአዶኔት ደግሞ ዳታ ሴት ማለት ነው። ከዛ ኦኬ ስትሉት ይጠፋል። በሜሴጅ ቦክስ ዲስፕሌይ እንዲያደርግ የሚያደርግ ፕሮግራም ነው። you can explicitly define the tree content or a data source can provide the content. The user can expand the tree node by clicking the plus button if one is displayed next to the tree node, or you can expand the tree node by calling the TreeNode.Expand method. በዲፎልት እንትን ነው የሚሆን ዌብሳይት ሽን ከሆነ የምታገኙት ነገር ግን ኤክስፓንድ ማድረግ ትችላላችሁ ማለት ነው። you can also navigate through tree views with various properties: first node, last node, next node, previous node, next visible node, previous visible node. The full path method of tree view control provides the path from root node to the selected node. አሁን እዚህ ጋር በተኑ ውስጥ የመጽፋት ኮድ ይችላል ማለት ነው። ምንድነው የምታደርጉት ኮድ ትሪቪው አንድ ሴሌክትድ ነው። አሁን ኖድ ፉል ፓዝ ቱ ስትሪንግ በምትልበት ጊዜ ሂስትሪው እንዳለ ፓዙን በሙሉ ያመጣላችኋል ማለት ነው እስካለበት ድረስ። ትሪኖድ ስካን ኦፕሽናሊ ዲስፕሌይ ቼክ ቦክሶችን መጨመር ይቻላል። ቱ ዲስፕሌይ ዘ ቼክ ቦክስስ ሴት ዘ ቼክ ቦክስ ፕሮፐርቲ ኦፍ ዘ ትሪቪው ቱ ትሩ። አሁን ይሄን ሴትአፕ ስጭኑ ምናምን አይታችሁት ሊሆን ይችላል። ይሄ ቼክ ቦክስ አንዱን ቼክ የምታደርጉት ማለት ነው በትሪቪው መልኩ። ወይም ደግሞ ዊንዶ ሴቲንግ ውስጥ ገብታችሁ ከሆነ አንዳንዴ ያጋጥሟችኋል እንደዚህ። ትሪቪው አብዛኛው ጊዜ ያለ ዊንዶ ሴቲንጎች ላይ በደንብ አለ። ቼክ ቦክስ ይኖራቸው ግን እርግጠኛ አይደለሁም። ዘ ፎሎዊንግ ሻርፕ ፕሮግራም ሾስ ሲምፕል ዲሞንስትሬሽን ኦፍ ትሪቪው ኮንትሮል ማለት ነው። ይሄ ፕሮግራም ምን ያደርጋል? ሎድ ላይ የጻፈው ነው መጀመሪያ ምን የሚባል ቲኖድ የሚባል ፈጠረ። ትሪኖድ በሚለው እንትን እንደ ዳታ ታይፕ ተጠቅሞ ማለት ነው። ከዛ ይሄን ቲኖድ ምን ጨመረበት? ዌብሳይትን ጨመረበት። ለዌብሳይት ደግሞ ኔት ኢንፎርሜሽን.com ጨመረለት። ይሄን ጨመረለት። ከዛ ከውስጣቸው ደግሞ ጨመረላቸው ማለት ነው። ከዛ መጨረሻ ላይ በተኑ ላይ ፓዙን ዲስፕሌይ እንዲያደርግ አድርገው ማለት ነው። ስለዚህ ይሄን ኮድ እንጽፋለን ማለት ነው። ከመጻፋችን በፊት ሁለት ነገር ያስፈልገናል። የመጀመሪያው የሚያስፈልገን ትሪቪው ነው። ስለዚህ ትሪቪው እናመጣለን ማለት ነው። እዚህ ጋር ትሪቪው እናመጣለን ማለት ነው። ከዛ ትሪቪያችን ትንሽ ሰፋ እናድርገው። ሰፋ ትንሽ ካደረግን በኋላ ትንሽ ወደ ላይም ትንሽ እንደዚህ ሆን። ከዛ ትንሽ ዝቅ። ከዛ በኋላ በተን ደግሞ እንጨምራለን። በተኑ የሚያገለግለን ምንድነው? ፓዙን ሴሌክት የተደረገውን ፓዝ ዲስፕሌይ እንዲያደርግልን ማለት ነው። ከዛ ሎድ ውስጥ ነው የምንጽፈው። ስለዚህ ፎርሙን ደብል ክሊክ እናደርጋለን። ከዛ እዚህ ጋር ምን እናደርጋለን? ትሪኖድ እንልና ትሪኖድ ብለን ከዛ ቲኖድ ብለን እንፈጥራለን ማለት ነው። ከዛ ይሄን ቲኖዱ ማለት ነው። ይሄ ቲኖዱ ቲኖድ ዶት ትሪቪው1 ቲኖድ ማለት ትሪቪው1 ትሪቪው ካፒታል ናት። ቪው 1 ትሪቪው1 ከዛ ኖድ
ትሉትና ከዛ አድ ብላችሁ ኖድ ጨመራችሁለት ማለት ነው። ምንም የሚባል ኖድ ጨመርኩለት። ዌብሳይትስ የሚል ኖድ ጨመርኩለት። ዌብሳይትስ ከዛ ዌብሳይት የሚል ከጨመርኩለት በኋላ ምን አደርጋለሁ? አሁን ደግሞ እዚህ ኖድ ውስጥ ሌላ መጨመር ፈለኩ። ስለዚህ ለመጨመር ምን አደርጋለሁ? ትሪቪው1 ዶት ኖድስ ትሉትና ከዛ እንትኑ ትናገራላችሁ ኖድ 0 ላይ ከዛ ኖድስ ከዛ ዶት ብላችሁ አድ ብላችሁ ማንን መጨመር ፈለኩ? ኖድ ከዛ ማንን መጨመር ፈለኩ? http እንበለው http:// C# ቪዥዋል ቤዚክ ነው ቪዥዋል ቤዚክ ዶት ኔት አልኩት። ከዛ አሁን ይኸው 0 ኖድ ላይ 3 ነው የምጨምር። አንደኛው C# ነው፣ አንዱ ቪዥዋል ቤዚክ ነው፣ አንዱ ደግሞ ምንድነው ቪዥዋል ስቱዲዮ። 3ቱን እንጨምራቸው። ይሄን ኮፒ ላድርግ። እዚህ ጋር በመካከላቸው ስፔስ ያደረኩ ቻይልድ ስላላቸው ነው። እነዚህ የማን ቻይልዶች ናቸው? የዌብሳይት ናቸው። የዌብሳይት ቻይልዶች ናቸው። አሁን ደግሞ እነሱ ቪዥዋል ስቱዲዮ አሁን ደግሞ ራሳቸው ችልድረን እንዲኖራቸው እናደርጋቸው ማለት ነው። ስለዚህ እዚህ ጋር ለዚህ ችልድረን ስጨምርለት እንዴት አደርጋለሁ? ትሪቪው ትላላችሁ ቪው1 ትሉትና ከዛ ያው ኖድስ 0 ከዛ ግን እንደገና ሌላ ኖድ ውስጥ ይገባል እና ኖድ ማለትም ከቪዥዋል ቤዚክ ስንተኛ ኖድ ላይ ነው ያለ? ኖድ 0 ላይ ማለት ነው። ከዛ እዛ ላይ ነው የምትጨምሩት። ይሄ ግን የመጀመሪያ የተጨመረ ነው ማለት ነው። አድ ብላችሁ ለምሳሌ ስሙን ምን ልበለው? ቪዥዋል ቤዚክ ሰምቲንግ አልኩት ማለት ነው። ሁሌም ቢሆን እዚህ ጋር ኖድስ ማለቱን አትርሱ። ከዛ ዶት አድ ጨመርኩ ማለት ነው። አሁን የምትቀይሩ ምንድነው? ኮንትሮል ፕላስ እቺ ቪዥዋል ቤዚክ ኖድ 0 ላይ ስላለች ነው። C# ግን ኖድ ስንት ላይ ነው ያለች? 1 ላይ ነው ያለች። ስለዚህ እቺን ወደ 1 ትቀይሩታላችሁ ማለት ነው። ከዛ እዚህ ጋር ደግሞ C# ሰምቲንግ እና ኮንትሮል ፕላስ ቪ እቺንም ወደ 1 ትቀይሩና C# አዘር ቲንግ። ይሄ ዝም ብሎ ለዲሞንስትሬሽን ነው። አዘር ቲንግ ለዛ ነው ዝም ብዬ ስሙን የምሰጠው በስሙ እንትን እንዳይላችሁ ቅር እንዳይላችሁ። ከዛ ደግሞ እንደገና እዚህ ጋር ደግሞ ስንት ላይ ነው የሚገኝ? ይሄ ደግሞ 2 ላይ ነው የሚገኝ፣ ኖድ 2 ላይ ነው የሚገኝ። እዚህ ጋር ለምሳሌ ዳታ ልበልበት። እዚህ ጋር ዳታ የሚል ጨመርኩ። ከዛ አሁን ደግሞ እንደገና ሌላ እንትን መጨመር ፈለግኩ። ከዚህ ውስጥ ሌላ ደግሞ አሁን ለምሳሌ ከዳታ ውስጥ ሌላ እስካሁን የጨመርኩ ከC# ውስጥ ከቪዥዋል ቤዚክ ውስጥ ከቪዥዋል ስቱዲዮ ውስጥ ነው። ከዌብሳይት ልጆች ውስጥ አንድ እንትን ብቻ ነው የፈጠርኩ፣ አንድ ጄኔሬሽን። አሁን ደግሞ ሌላ 3ኛ ጄኔሬሽን ማለት ነው መፍጠር የፈለኩ። ስለዚህ እንደዛ ለማድረግ ምን አደርጋለሁ? እዚህ ጋር ትገቡና ኮንትሮል ፕላስ ትሉትና እችን 2 ካላችሁ በኋላ ኖድስ ትሉትና ኖድ 0 ላይ ማንን ታስገቡታላችሁ ማለት ነው? ኖድስ አድ ብላችሁ ኖድስ ዶት አድ ብላችሁ ከዳታ ውስጥ ዳታ ሴትን ታስገባላችሁ ማለት ነው። ዳታ ሴትን አስገቡት ማለት ነው። ሰዓታችን አለቀ እያለን ነው ግን እየጨረስን ነው። ከዛ አሁን ይሄንን ራም ብታረጉት ለውጡን ታዩታላችሁ ማለት ነው። ይሄን በሚጫንበት ጊዜ 3 እንትኖች አሉት። ይሄ የመጨረሻው ግን ምን አለው? እንደገና ስንተኛ ጄኔሬሽን ዌብሳይት ልጅ አለው። ከዛ ደግሞ ቪዥዋል ስቱዲዮ ልጅ አለው። ይሄ ደግሞ ሌላ ልጅ አለው፣ ዳታ ሴት የሚባል ማለት ነው። አሁን ደግሞ በተኑ በመነካበት ጊዜ ምን እንዲያደርግልኝ ነው የምፈልግ? ዲስፕሌይ እንዲያደርግልኝ ነው የምፈልግ ፓዙ ማለት ነው። ስለዚህ በተኑ ደብል ክሊክ አድርኩ። ከዛ በኋላ ምን ትሉታላችሁ? ሜሴጅ ቦክስ ያስፈልገናል፣ ያው ዲስፕሌይ ለማድረጊያ ነት። ከዛ ሜሴጅ ቦክስ ትፈጥራላችሁ፣ ዶት ሾ ትሉትና ከዛ በኋላ ከውስጡ ምን ትጽፋላችሁ ማለት ነው? ትሪቪው ትላላችሁ። ትሪቪው ከዛ ዶት ሴሌክትድ ኖድ ካላችሁት በኋላ ፉል ፓስ ከዛ በኋላ ወደ ስትሪንግ መቀየር አለባችሁ። ቱ ስትሪንግ። አሁን
ፓዙ እንዳለ ዲስፕሌይ ያደርግልናል ማለት ነው የተመረጠውን። ለምሳሌ ዌብሳይትን የመረጥኩ በዲፎልት፣ ስለዚህ በተን ብነካው ዌብሳይት ዲስፕሌይ ይሆናል ማለት ነው። ከፈለኩ ደግሞ ዳታ ሴትን እዚህ ውስጥ ገብቼ እንደዚህ ብለው እንዳለ ፓዙን ያሳየኛል ማለት ነው። ዌብሳይት ስላሽ http://visualstudio.net ከዛ ዳታ ሴት ማለት ነው። ስለዚህ ከረጅሙ ባጭሩ ይሄን ይመስላል ማለት ነው። ትሪቪው ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ ማድረጉን እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ ደግሞ የዶላር ምልክት ተጫኑ። አዳዲስ ቪዲዮ ስለቅ እንዳሳውቃችሁ። በሚቀጥለው ስለዚህ ቲቪው እናያለን። ሰላም